የክልሉን ሰላም ዘላቂ ለማድረግ የጸጥታ ተቋማትን ማጠናከር ላይ በትኩረት እየተሰራ መሆኑን የአማራ ክልል ሰላምና ጸጥታ ቢሮ ገለጸ። በክልሉ ያለውን አንጻራዊ ሰላም ዘላቂ ለማድረግ እየሰሩ መሆኑንም በክልሉ የተለያዩ ዞኖች የስራ ኃላፊዎች ገልጸዋል። የጸጥታ መዋቅሩን ማቀናጀትና በየጊዜው አሰራርን ማሻሻል ላይ እየተሰራ መሆኑንም የዘርፉ ኃላፊዎች ተናግረዋል። ሰላማዊት ነጋ በትንታኔ ተመልክተዋለች። ሰላም ለሰው ልጆች ሰብአዊና ዲሞክራሲያዊ መብቶች መከበር ከቦታ ቦታ ተንቀሳቅሶ ለመስራትና ወጥቶ ለመግባት አስፈላጊ ነው። ሰላም ሲደፈርስ የሰው ህይወት እንደ ቅጠል ይረግፋል፣ ለፍቶና ደክሞ የተገኘ ሀብትም ይወድማል። በአማራ ክልል በሰሜኑ ጦርነት የጠፋው የሰው ህይወትና የወደመው ንብረት በርካታ ነበር። የክልሉ ህዝብ ከዚህ ጦርነት ሳያገግም ላለፈው አንድ ዓመት የዘለቀው ግጭትም በርካታ ጉዳቶችን አድርሶበታል። በክልሉ መንግስት የጸጥታ አካላትና በሀገር መከላከያ ሰራዊት ቅንጅት በተሰራ የሰላም ማስከበር ስራ በአብዛኛው የክልሉ አካባቢዎች አንጻራዊ ሰላም መስፈኑን የተለያዩ አካባቢዎች የስራ ኃላፊዎች ይናገራሉ። የወረዳ ማዕከላትም አብዛኛውን ቀበሌም የማጽዳት ህግና ስርዓት የማስከበር በዛው ልክ ማህበረሰቡን የማወያየት የጸጥታ መዋቅሩን ማጠናከር በየደረጃ ያለውን የክፍል ፖለቲካ አመራር የማደራጀትና የማጠናከር ስራ ተሰርቷል። ከዚያ ቀውስ ለመውጣት የከተማችንን የሰላምና ጸጥታ አባላትና ማለትም ፖሊስ፣ ሰላም አስከባሪና ሚኒሻን በአንድ ላይ አደራጅተን ወደ ስራ ገብተናል። ጥሩ ስራም እየተሰራ ነው ያለው። ሰላሙም ከጊዜ ወደ ጊዜ እየተሻለ ያለበት ሁኔታ ነው ያለው። መጀመሪያ ከነበረው ቀውስ በተሻለ ደረጃ ወጠን አሁን ላይ ወደ ማረጋጋትና እግር የመትከል ስራ ውስጥ የገባንበት ሁኔታ አለ። በዋና ዋና በተለይ በዋና ዋና ከተሞች ላይና በወረዳ ከተሞች ላይ ያው የጸጥታ ኃይላችን ተደራጅቶ የተሻለ ስራ እየሰራ ያለበት ሁኔታ አለ። በክልሉ የተከሰተው የጸጥታ ችግር በተለይም የጸጥታ ተቋማት ላይ ያደረሰው ጉዳት ከፍተኛ ነው። አሁን ላይ ተቋማቱ በማገገም የለውጥ ስራዎችን በመስራት የነበሩ የአመለካከት ልዩነቶችና የስነ ምግባር ችግሮችን በመቅረፍ ለክልሉ ሰላም መሻሻል ተሳትፏቸውን አጠናክረው እየሰሩ ነው። በባለፉት አመታቶች እንግዲህ ተቋሙ ያጋጠመው እንደ ክልሉ እንደ ማንኛውም ተቋም በተለይ ደግሞ የህግ አስከባሪ ተቋም ከመሆኑ ጋር ተያይዞ ያጋጠመው ትልቅ ፈተና ነበር። ይህን ፈተና በድል ለመሻገር ብዙ ዘርፈ ብዙ ስራዎችን አከናውኗል። ያጋጠሙት ፈተናዎች ሳይበግሩት ደግሞ አሁን ላለንበት ደረጃ የክልሉ ሰላም እንዲሻሻል፣ ልማት እንዲረጋገጥ፣ የዜጎችም ሰላም ወደ ነበረበት እንዲመለስ ተቋማዊ ኃላፊነትን እየተወጣ ያለ ተቋም ነው ማለት ነው። በተለይ የሻምበል አደረጃጀቶችን በፖሊስ በአድማ መከላከልና በሚሊሻ ኃይላችን ጥምረት ነው እየተሰራ ያለው። ከአቅም አንጻር የሚሊሻ ኃይላችን ለዚህ ስራ የአካባቢውን ሰላም ለማረጋገጥና ለመምራት የሚያስችለው ትጥቅ አለ ብሎ መናገር ይቻላል። የጸጥታ ተቋማቱ በስነ ልቦናና በቁሳቁስ በማጠናከር እንዲሁም ህብረተሰቡ ለጸጥታ አካላት ያለውን የተዛባ አመለካከት በመቅረፍ የህዝብ ደጀንነታቸውን የማረጋገጥና ሰላምን የማስፈን ስራውን አጠናክረው እንደሚቀጥሉም የስራ ኃላፊዎች ገልጸዋል። የሚሊሻ ኃይላችን ለተልዕኮ ዝግጁ ሆኖ ራሱን አዘጋጅቶና ተልእኮውን አውቆ ለመሰማራት የሚያደርገው ጥረት ከጊዜ ወደ ጊዜ ከፍ እያለ እያደገ ያለበት ሁኔታ እንዳለ መውሰድ ይቻላል ማለት ነው። የህዝብን አገልግሎት ተደራሽ የማድረግ ስራ መስራት አለብን። ተዳምቶም ሙቶም ይህንን ሰላም ማረጋገጥ የሚችል የስራ ስምሪትና የቅንጅት አግባቦችን ማጠናከር አለብን። በኩላችን ድርሻ መወጣት ያለብን ብዬ የማስበው በዚህ ልክ ነው። የአማራ ክልል ሰላምና ጸጥታ ቢሮ ምክትል ኃላፊ ዶክተር እሸቱ የሱፍ በጸጥታ ተቋማት ውስጥ የነበሩ ችግሮችን በመቅረፍ ብቁ የጸጥታ ኃይል ለማፍራት እየተሰራ መሆኑን ገልጸዋል። በቀጣይም የክልሉን ሰላም ዘላቂ ለማድረግና ህብረተሰቡ በነጻነት መንቀሳቀስ እንዲችል ለማድረግ ይሰራል ብለዋል። የጤና የትምህርት እንዲሁም ደግሞ የግብርና ስራዎች በተሟላ መንገድ መንግስታዊ አገልግሎት እንዲሰጡ ለማድረግ ስራ እንሰራለን። ይሄ ብቻ ሳይሆን ከአካባቢ አካባቢ ተቆራርጦ የነበረው የትራንስፖርት አገልግሎት በዚህ አመት በተሟላ ሁኔታ የትራንስፖርት አገልግሎት ለመስጠት መጠነ ሰፊ እቅዶችን ይዘናል። ይሄ ብቻ ሳይሆን በአጠቃላይ የጸጥታ መዋቅራችን ከነበሩበት ጉድለቶች ታርሞ ለወደፊት ህብረተሰቡን መሰረት ያደረጉ አገልግሎቶች እንዲሰጥ ብዙ እቅዶችን አካተን ነው የያዝነው ማለት ይቻላል። አሁን ላይ በክልሉ ያለው አንጻራዊ ሰላም ዘላቂ እንዲሆን የጸጥታ አካላት የሚኖራቸው ተግባር የጎላ በመሆኑ ሁሉም የህብረተሰብ ክፍል በየአካባቢው ለጸጥታ አካላት ድጋፍ በማድረግ ጸጥታው እንዲጠበቅ መስራት አለበት ብለዋል።